ባለፉት 10 ወራት በክልሉ የተከሰተውን የግጭት ምዕራፍ በመዝጋት የሕዝቡን የሰላም ፍላጎትና የመልማት ጥያቄዎች ለመፍታት በቁርጠኝነት መስራት እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ አሳሰቡ። ዘላቂ ሰላምን በማጽናት ዘላቂ እግር መትከል በሚል መሪ መልእክት የምስራቅ ጎጃምና የደብረ ማርቆስ ከተማ አስተዳደር የስራ ኃላፊዎች ከክልሉ ከፍተኛ የስራ ኃላፊዎች ጋር በደብረ ማርቆስ ከተማ መክረዋል። ዝርዝር ዘገባውን ተከታትለን እንመለስ። የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የመንግስት የስራ ኃላፊዎች ዘላቂ ሰላምን ለማረጋገጥ ዓላማ ያደረገው ውይይት ከክልሉ ከፍተኛ የስራ ኃላፊዎች ጋር በደብረ ማርቆስ ከተማ አካሂደዋል። ውይይቱን ያስጀመሩት በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ባለፉት 10 ወራት በክልሉ የተከሰተውን የግጭት ምዕራፍ በመዝጋት የህዝቡን የሰላም ፍላጎትና የመልማት ጥያቄዎች ለመመለስ በቁርጠኝነት መስራት ይገባል ብለዋል። ከተለመደ አካሄድ ወጥተን በፈጠራና በፍጥነት ታጅበን በቁርጠኝነት ከፊት ለፊት የተጋፈጠብንን አጠቃላይ ደንቃራ አስወግደን በአጭር ጊዜ ውስጥ የምስራቅ ጎጃም ዞንንና የደብረ ማርቆስ ከተማ አስተዳደርን ሰላም ወደ ነበረበት መልሰን የመከላከያ ሰራዊታችን ሀገር ዳር ድንበር የመጠበቅ ተልእኮውን በብቃት እንዲወጣ ክልሉን ከውድመት ከብተና የታደገውን ሰራዊታችንን በአጭር ጊዜ ምስጋና አቅርበንለት በድል የምንሸኝበትን ምቹ ሁኔታ መፍጠር መቻል አለብን። በውይይት መድረኩ ላይ የተገኙት የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የመንግስት የስራ ኃላፊዎች ህዝቡ በግጭት ምክንያት ያጣቸውን መሰረታዊ አገልግሎቶች ማግኘት በመጀመሩ ዘላቂ ሰላም እንዲመጣ ለመንግስት ድጋፍ እየሰጠ መሆኑን ተናግረዋል። ከተማ ሲመጣ መከላከያ ይገላል፣ መከላከያ ያርዳል፣ ይቀማል፣ እንዲያረጋል የሚል ያልሆነ ፕሮፓጋንዳ ተሰራጭቶ ስለነበር በተጨባጭ ደግሞ ከተማ ላይ መጡ ሲያየው አለምንም ችግር ወጥቶ እየገባ ስለሆነ ከህዝቡ ስለተነጠለ ይሄ ጽንፈኛ ኃይል ይሄን ኦፕሬሽን አሁን በአጭር ጊዜ ውስጥ ለመፈጸም እድሉ በጣም ሰፊ ነው። ህግ እንዲከበር የማይፈልግ የህብረተሰብ ክፍል በአብዛኛው የለም። ነገር ግን ችግሩ ከተፈጠረ ጊዜ ጀምሮ ለበርካታ ጊዜ በወቅቱ ችግሩን ማኔጅ ማድረግ ባለመቻላችን የተፈጸሙና አሁንም እየተፈጸሙ ያሉ ነገሮች ደፍሮ ተሎ እንደ ድሮው ወደ ቀድሞ ለመመለስ የመወላወል ችግር መኖሩ ነው። ትግሉ በተራዘመ ቁጥር የአማራ ህዝብ ስቃይ፣ ብሶት እየጨመረ ነው የመጣው እንደ አካባቢያችንም ማለት ነው። ስለዚህ ችግሮች በጣም በርካታ ቢሆኑም ነገር ግን መንግስትን ወክለን ህዝቡንም ለማሰባሰብ የተደረገው ጥረት እንደ ጥሩ ነገር መወሰድ መቻል አለበት ነው። የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ በከተማ አስተዳደሩ ህዝቡ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች ለመፍታት ጠንካራ የህግ ማስከበር ተግባራት በቁርጠኝነት እያከናወኑ መሆናቸውን ተናግረዋል። በየመድረኩ ህዝቡን ስናገኘው የሚለን ህግ አስከብሩልን ነው እያለ ያለው። ስለዚህ ህግ ከማስከበር አኳያ ደግሞ የአመራራችን ቁርጠኝነት የመጀመሪያውን ድርሻ ይወስዳል። በእርግጠኝነት መውጫ መንገዳችን ህግ ማስከበር ብቻ ነው። እንደኛ ከተማ ገቢ አልከፍልም መንግስት መዳከም አለበት ብሎ በከተማችን ያለውን የንግድ ማህበረሰብ አሁን ህግ ማስከበር ጀምረን፣ በዋነኝነት እዚህ ከተማ ላይ የወደቅንበት ስራ የገቢ ስራችን ነው። ከ1200 በላይ የሚደርሱ የነጋዴዎችን ሱቅ አሽገናል። አሁን ቀጥሏል። ከዚህ ውስጥ ወደ 700 ምናምን በላይ የሚደርሱት ግብራቸውን ከፍለው ሱቃቸውን እያስከፈቱ ነው ያሉት። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርሌ ብርሃኑ የታየውን አንጻራዊ ሰላም ዘላቂ በማድረግና እስከ ቀበሌ ድረስ ያለውን የመንግስት መዋቅር በማጠናከር ህዝቡ ከመንግስት ማግኘት የሚገባውን አገልግሎት እንዲያገኝ መስራት ይገባል ብለዋል። የሞትክለት፣ የደከምክለት፣ የወጣህበት፣ የወረድክበት የመጨረሻው ውጤት ሰላምን ሰስቴን ማድረግ ነው። ሰላም ሰስቴን አደረግን የምንለው ደግሞ ቀበሌ ላይ እግርህን በሚገባ ቆንጥጠህ የቀበሌን አመራርና ህዝብን ማገናኘት ስትችል ነው። ይሄ አሁንም ቀጣይ ትልቅ ትግል የሚጠይቀን ወሳኝ የአሁኑ መድረካችን ምዕራፍ ይሄ ነው ማለት ነው። በመድረኩ በዞንና በከተማ አስተዳደሩ ባለፉት 10 ወራት ከፍተኛ ሰብአዊና ቁሳዊ ውድመት ያስከተለውን የግጭት ምዕራፍ በመዝጋት ህዝቡ ወደ ቀደመ ሰላማዊ ህይወቱ እንዲመለስ የሚያስችሉ ተግባራትን በቁርጠኝነት ለመፈጸም በትጋት መስራት እንደሚገባም መግባባት ላይ ተደርሷል።